እግዚአብሔር የምትኖሩበትን ስፍራ ይስጣችሁ። እግዚአብሔር ርስት ይስጣችሁ። እግዚአብሔር ቀኙን ይስጣችሁ። እግዚአብሔር ይራራላችሁ። በጓዳችሁ የእግዚአብሔር በረከት ሞልቶ ይፍሰስ። ከመልካም ነገር አትጉደሉ። ከመጥፎ ነገር ጋር አትገኙ። በዚህ ምድር የታዘዘ በዚህ ዓመት የታዘዘ የትኛውን በረከት በኢየሱስም አይለፋችሁ። የእግዚአብሔር በሮች ይከፈቱላችሁ። የሞት የበኩር ልጅ በሽታ አይንካችሁ። የእግዚአብሔር ጥበቃ በዙሪያችሁ ይሁን። እናንተ የጀመራችሁትን እናንተ ጨርሱት። ልጆቻችሁ ከገበታችሁ አይታጡ። እጃችሁ ከላይ ይሁን። በእጃችሁ ላይ ያለ ጥቂት ነገር ይብዛላችሁ። የተጣለን የሚያነሳ እንደ እግዚአብሔር ማን አለ? አንተ የወደቀ ላይ የሚፈርድ እንጂ የወደቀን የሚያነሳ እንደ እግዚአብሔር ሌላ አናውቅም። የዛሬን ብቻ አውጣኝ ያላችሁ ስንት ቀን ወጣችሁ? እቺን ብቻ ብላችሁ አንድ ቀን እቺን ብቻ የዛሬን ብቻ አውጣኝ ብላችሁ እኮ ዓመታት ኖራችኋል። ይገርማችሁ። የዛሬን ብቻ አሾልከኝ ጌታ ሆይ እቺን ብቻ ኮሽ ሳይን የቁርጥ ቀን ደራሽ ለእግዚአብሔር ያለ ማንነን ለቀብራችን ያዘጋጁትን እኮ ነው እግዚአብሔር ለምስጋናና ለሰርጋችን ቀይሮ የበላን። ባለፉት አጭር የክርስትና የህይወት ቆይታችን የመጣም የሄደም አለ፣ ያጣነውም ያገኘነውም አለ፣ መውጣትም መውረድም አለ። ብዙ ነገሮች በህይወታችን አልፈዋል። ነገር ግን አንድ ነገር ብለን መደምደም እንችላለን። የሄደውም የሄደው የመጣውም ቢመጣ የተበላሸውም ቢበላሽ የወደቀውም ቢወድቅ ነገሮች እንደጠበቅናቸውም ባይሆኑ ግን አንድ ነገር እናውቃለን። እንዴትም እንጨርስ እንዴትም እንደ እግዚአብሔር ያለ ማንም የለም። ከዚህ በኋላ የቀረው የህይወታችን ዘመን እንዴትም ይሁን እንዴትም አንድ ነገር ላይ ቀየር ልባችን ላይ ታትሟል። እንደ እግዚአብሔር ያለ ማንም የለም። ጠላቶቹን የሚወድ እንደ እግዚአብሔር ያለ ማንም የለም። ጦርነቱ ስትገባ አብሮክ የሚቆም ከተጣልክበት የሚያነሳ እንደ እግዚአብሔር ያለ ማን? በልታችሁ ያደራችሁት፣ ወጣችሁ የገባችሁት፣ ለብሳችሁ የሞቃችሁ ማን አለ? እንደ እግዚአብሔር ያለ ማንም የለም። እንገባለሁ ብሎ የጠበቀው ምድር አትገባም ተብሎ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ኖ ብሎት ከልክሎት እንደዚህ ላል እንደ እግዚአብሔር ያለ ማንም የለም። የቀመስነው ፍቅር በልባችን የፈሰሰው መንፈስ ቅዱስ የዳንበትን እውነት ከሰዎች አስተያየት ወይም ከህይወታችን መጎርበት አንጻር የምንቀይረው ትርጉም የለንም። አንድ ነገር ገብቶናል፣ እሱንም እንናገራለን። የትናንት መዝሙራችን የዛሬ ህይወታችን የነገም ንግግራችን አንድ ጉዳይ ነው። እንደ እግዚአብሔር ያለ ማንም